إثيوبيا ولكلمة على النطاق من دم بالدم الله سلام سلام من ديسمبر تشوال كأدريس والتا تلفزيوني ودن نان تيميدر سو حساب لأي مرحا قبراتشن جمروال حساب لأي يتلا يمجنا نعبوهان تكرتين يساو ورسا قدوشن مرارتن بتلقات يمن ملكات بات مرحا قبرنو سنتا يوهاباتنين يكتوصن مرجوشن تملكتن من ملسان نعبراتشن حساب لأي بزاري قويتاو بأدريس عبابانا بشوفتو بدم كتيمي كبرون يئري تشاب علياس قدمال يبعالو ملكنا عندن توجون يانس عسا ببعالو عندن نتنا وندما ماجنتن لمفتر معن مني سرا يئكونومينا توريزم منش امناتو يبلتان ديغولة بتس من يتقبقال سيلوهايال ولكن يجب ان يكون هناك اشخاص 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 ከውጭ የግብጽን የምርጫው አዜማ ጉዞ እንመለከታለን በፖለቲካዊና መጣኔ ሀብታዊ ጫና ዜጎቿ ተቃውሞ እያሰሙ በሚገኙባት ግብጽ ህገ መንግስት አሻሽለው ለሶስተኛ ዙር ምርጫ የቀረቡት ፕሬዝዳንት አልሲሲ የገጠማቸውን ፈተናን ፈትሻለን ፕሬዝዳንቱ ለአገር ውስጥ ተቃውሞ የአቅጣጫ ማስቀየሪያስ ወዴት ሊሄዱ ይችላሉ ስንል በሐሳብ ላይ እንቆያለን አብራችሁን ቆዩ ተመልሰን አል ቀደም ብለን በመረጃ የጠቆምናችሁን ጉዳዮች በጥልቀት እንመለከታለን ለዚህ ደግሞ እንደተለመደው አንዋር አብራርና ስጢፋኖስ አበራ ቦታቸውን ይዘዋል እንኳን ደህና መጣችሁ እንኳን ደህና ቆየን ቀጥለናል መስከረምን በእንኳን አደረሳችሁ እየጨረስን ነው ዛሬ የመጨረሻው ይሆናል ብለን እናስባለን ወሩም ስላለቀ በዓላቱን በተመሳሳይና የኢሬቻ በዓልን እናስቀድማለን በመግቢያችን ላይ እንዳነሳ ነው ወደ ስጢፋኖስ እንሂድና በመጀመሪያ ግን ሁሉንም እንኳን አደረሳችሁ ማለት እንፈልጋለን አዲስ ዋልታ ይሄን ይመኛል ስጢፍ የኢሬቻ የአንድነትና የወንድማማችነት አርማ በሚል መንፈስ ውስጥ የተከበረ ይገኛል ሰፋፊ ዝግጅቶች ሲደረጉ ተመልክተናል በተለይ በአዲስ አበባና ቢሾፍቱ ላይ በትልቁ ይከበራል ይህ በዓል በዋናነት ፈጣሪ የሚመሰገንበት ከክረምቱ ድግድግ ጨለማ ወደ ብርሃን መምጣት የሚመሰገንበት ቢሆንም በዛ ማዕቀፍ ውስጥ ደግሞ ስንመለከት ብዙዎች የሚሰባሰቡበት ምስጋና የሚያቀርቡበት የሚተዋወቁበት በተደጋጋሚ እንደምትለው ደግሞ ተጫጭተው የሚጋቡበትም አጋጣሚ ለብዙዎችን የሚፈጥር ትልቅ የአደባባይ በዓል ነውና መስከረምን እንዳልነው ብዙ በዓላትን እያከበርን ኢሬቻ ላይ ደርሰናል ምን ማለት እንችላለን የሚለውን ነገር ለመግቢያ ታነሳልን አላህ አዎ እንግዲህ ኢሬቻ የሆራ ፊንፊኔና የሆራ አርሰዲ ነገ እና ተነጎሪያ ሳምንቱ መጨረሻ ቀናት ላይ ይከበራሉ ቅዳሜና እሁድ ይከበራሉ እንግዲህ የኦሮሞ ህዝብ እንደምናውቀው በዚህ በሰሜን ምስራቅ አፍሪካ ላይ ለዘመናት የኖረ ከሌሎች ወንድሞቹ ጋር በመሆኑ የኢትዮጵያን የገነባ ኢትዮጵያን ጥብቆ ያቆየ ህዝብ ነውና ይሄ ህዝብ ደግሞ የራሱ ዓለምን የሚመለከትበት ዓለምን የሚረዳበት እና የሚገነዘብበት የራሱ ፍልስፍናዎች አሉት የራሱ የዘመን ቀመርም አለው ለዘመናዊ ዓለም ምሳሌ ሊሆኑ የሚችሉ በርካታ የኦሮሞ ማህበረሰብ እሴቶችና ፍልስፍናዎች እንዳሉ ይታወቃልና ከነሱ ውስጥ አንደኛው ደግሞ የገዳ ስርዓት ነው እንግዲህ በገዳ ስርዓት ላይ ብዙ ምርምር ያደረጉት ፕሮፌሰር አስመሮም ለገሰ መጽሐፍ በደንብ ያነበበ ሰው እና በደንብ ገዳን የተረዳ ሰው የኢሬቻንም ባህል ሌሎቹንም የኦሮሞን በደንብ ማወቅ የሚቻለው የገዳ ስርዓትን በደንብ ሲታወቅ ነው ለዛም ነው ዩኔስኮ የገዳ ስርዓትን በዓለም ቅርስነት የመዘገበው እንግዲህ የገዳ ስርዓት የኦሮሞ ህዝብ ማህበራዊና ፖለቲካዊ አስተዳደርን የሚዘረጋበትና ማህበረሰቡን በዛ ውስጥ አቅፎ የሚይዝበት ስርዓት እንደሆነ ይታወቃል ለሺ ዓመታት ይዞት የመጣው በዚህ ስርዓት ውስጥ ደግሞ የተለያዩ የዘመን መቁጠር ወይንም የዘመን ቆጠራ ፍልስፍናዎች አሉት። ይሄ በሚሆንበት ጊዜ እንግዲህ ዘመን ይመጣል ዘመን ይሄዳል በዛ ውስጥ ደግሞ ብዙ ነገሮች ይሆናሉ ማለት ነው ክረምቱ በጋው በሚሄድበት ጊዜ የኦሮሞ ማህበረሰብ ዓለምን የፈጠረ ሰማይና ምድሩን የዘረጋ ብርሃንና ጨለማን የሚያፈራርቅ ቀናትን ወራትን
እንደዚህ የሚያመጣ የሚወስድ ክረምትና በጋን የሚያመጣ ፈጣሪ እንዳለ ያምናል ለዚህ ፈጣሪ ደግሞ በተለያዩ አጋጣሚዎች ምስጋናዎችን ምስጋና ያቀርባል ማለት ነው ወይ ደግሞ እርቻ ያደርጋል የእርቻ በዓል በአመት ሁለት ጊዜ ነው በአብዛኛው ይሄኛው የመስከረም ለሚካሄደው ነው እንጂ ብዙዎች የሚታየው በመጋቢት በሚያዚያ ወር የሚካሄድም የሆራ የተለያዩ ሆራዎች አሉ ወይ ደግሞ እርቻዎች ይኖራሉ ማለት ነው መለማመን ጸሎት ማድረግ ፈጣሪን መለመን ለተደረገለት ነገር እንግዲህ የመጋቢትና የሚያዚያ አከባቢ የሚደረገውና በተራራ ለሚካሄደው እርቻ በአብዛኛው ወደ ክረምት እየሄደ ስለሆነ ወደ ክፉ ጊዜ እየመጣ ስለሆነ ወንዞች ስለሚሞሉ ጎርፍ ስለሚመጣ ወንዞች ሞልተው የተለያዩ አደጋዎችን ስለሚያስከትሉ ለሱ ጸሎት የሚደረግበት አስፈሩን ጊዜ በሰላም ለማለት አዎ አስፈሩን ጊዜ ማለት ሲወጣም ሲወጣም ምስጋና ነው ስለዚህ በሚገባበት ሰዓት ከብቶች እንዲወልዱ ምንድነው መሬቱ ምርት እንዲሰጥ አረንጓዴ እንዲሆን እንደዚህ ፈጣሪን የሚለመንበት ነው ክረምት ደግሞ እንደምናቀው መብረቁ ዝናቡ ብዙ ነገሮች አሉ ስለዚህ ከዛ መከራ እንዲያድን ፈጣሪን የመለማመኛ ስርዓት ነው ማለት ነው በአብዛኛው ተራራ ላይ የሚደረግ ነው ክረምቱ አልፎ እነዚህ ነገሮች ሁሉ አልፈው ጸደይ በሚመጣበትና የበግ እንግዲህ ወደ መስከረም አጋማሽ ላይ በሚደረስበት ጊዜ ደግሞ የምስጋና እርቻ በዓል ይደረጋል ማለት ነው እዚህ ውስጥ ከአመት አመት ያሸጋገርከን ያንን ክፉ ጊዜ ያሻግረ ለዚያ በቃን ፈጣሪ ተመስገን የሚል ወይንም ደግሞ እሱን ይማመስገን ስርዓት ነው በዋናነት በእርቻ በዓል ውስጥ የሚካሄደው ማለት ነው በዚህ ውስጥ ምስጋና ብቻ አይደለም ያለው ምርቃት አለ ምስጋና ምንድነው ጸሎትም አለ ልመናም አለና በአጠቃላይ የእርቻ በዓል ወይንም ደግሞ ነገ በሆራፊንፊንም በሆራርሰሊም የሚካሄደው የእርቻ ወይንም የምስጋና በዓል ላይ ምስጋና ብቻ ሳይሆን ፈጣሪን መለመን አሁንም ባገራችንን አከባቢያችንን ሁሉንም ሰላም እንዲያደርግ መመረቅ ይኖራል መለመን ይኖራል ስለዚህ እርቻ የምስጋና የምርቃት የተማጽኖ የእርቅ ወይንም ደግሞ የእርቅም ነው በአብዛኛው እርቻ ለማክበር በሚከድበት ሰዓት መኮራረፍ እንደዚህ አይነት ነገሮች አይኖሩም ይቅርታ ባብሎ ነው የሚከደውና እርቻ ውስጥ እሱም አለ አንድነት ወንድማማችነት በሁሉም አከባቢ ያሉ በተለያዩ ከተለያዩ ኦሮሞ አከባቢዎች ነው ሰዎች ለዚህ በዓል የሚመጡት እና የኦሮሞን ህዝብ እርስ በርስ ማገናኘት ብቻ ሳይሆን ከሌሎች ወንድም የኢትዮጵያ ህዝቦች ጋር አብሮ የማቀራረቡ ነገር ይኖራልና እርቻ በአጠቃላይ ከምስጋናና ከክፉ ጊዜ ከክፉ ነገሮች አልፎ ወደ መልካሙ ጊዜ መምጣትን መነሻ አድርጎ ፈጣሪ የሚመሰገንበት በዓል ነው በዓል የዋናነት የምስጋና በዓል ነው ብለናል ከምስጋና ሲባል ደግሞ ከፈጣሪ ጋር የሚያስተሳስር ገመድ አለ ማለት ነውና ትልቅ መታመንን ለፈጣሪ ማመስገን መገዛትን በጎ ነገር እንዲያደርግ መመኘትን ለምድሩ ሰላም መሻትን ይፈልጋልና ፖለቲካዊ መልክ እንዳይጫኑ ደግሞ ጥንቃቄ ማድረግ ይፈልጋል አንዋር እንደምታስተውሰው ያለፈ አሁን ያጋባደርን ያለው ነው ወር በሙሉ በሐሳብ ላይ መርሃ ግብራችን የተለያዩ በዓላት ስለነበሩ በዓላት ላይ የሚደረጉ ንግግሮች ጥንቃቄ ይፈልጋሉ አንድነትን የበለጠ ማምጣት ላይ መበርታት አለብን ከምንም በላይ ወደ አገራዊ ምክክር ኮሚሽን ወይም ደግሞ ወደ አገራዊ ምክክርም ልንገባ እየተንደረደርን እንዳለ ህዝብ የበለጠ አንድነታችንን የሚያቀራርቡን ጉዳዮች ላይ መስራት አለብን የሚል ሐሳብን ስናነሳ ነበርና እሱን አሁንም ብናስተውስ ጥሩ ነው በሚታዩ ክዋኔዎች በሚያዙ አርማዎች ሊሆን ይችላል በሚደረጉ ንግግሮች የበለጠ አንድነትን ትብብርን ትስስርን ለማምጣት ብዙ አይነት ጥረቶችን ማድረግም የሚፈልግበት ወቅት ላይ እንገኛለን አኗል ማለት እንችላለን አጠቃላይ የምንፈልገው ቦታ ላይ በጣም ፎከስ ማድረግ የተሻለ ውጤት እናመጣለን ብያስባለሁ በዓል ነው እኛ ዋዜማ ላይ ሆነን ነው አይደል ሐሳብ ላይ እየሰራን ያለነው ነገ ከተማችን በጣም ትልቅ በዓል ያስተናግዳል እሱን ተከትሎ ደግሞ ወደ ቢፎፍቱ ይሄዳል እሁድ እነዚህ ሁለቱ ነገሮች አጠቃላይ ሀገሩን ሌላ አይነት ትልቅ ፌስቲቫል ያስተናግደች እንደሆነ ይጠቅሳል እሱ ላይ በደንብ ባታኮር ደስ ይለኛል ምክንያቱም ከትላንት ጀምሮ በደንብ ካስተዋላችሁ እኛ እዚሁ አዲስ አበባ ስላለን ሄድ መለስ ስንል ወጣ ገባ ስንል ለስራም አንዳንድ ቦታዎች ላይ ስንሄድ ከተማው አንድ በጣም ሚገርም አይነት ፌስቲቫል ለማዘጋጀት ሚገርም አይነት ድግስ ላይ ያለ
عند يهونة شايفت أونة تندالة مجمد كلانو ياسوالو وده في تم وده هلام وده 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 قنم وده زامبتاي يالوت كبرة بقى السميتو ساتاكو يجابب سلذي يهونة عند دقس ليندالن I think تامل كافيتاشني ردالو ياسوالو عدي سوا ليلة عينت يدقس يفستيفال مودوستن هلانوان نهي مود I think but عدي سينت سميت ميفتر لي مثلاً يعني هول جيزة عند كتام علي عند هاجر لي تلك فستيفالو تندي درجو بوش من نارجو عند ماستن فشام تمرنو تنش مزنانات على اللبن تنش دمو عير مسر على اللبن هول تدقمو عدبابي من نكبراتشو تلك فستيفالو تزي هاجر لي بات عم يسفل لقونا ما بركة على اللبن بيعمل له وده برازيل سنيد من نيو تلك فستيفالكو هاجرون من دونه تنش سوون وده تزنانو تيامات أولار يتزنانا سوسايتي يتزنانا وات أسدمو لفت أرا لمرتفة أمي زجاجال تقول التامنة سو كتمو يهونا ين تلك فيستيفال لما زجاجت شر جود ديالك شنده هنا ما جمت كلالي مثليا قدي هن النوزار نجا يمنا وده مو منا جنوا يا سوالو دمو ببت أم وده بيشوفتو دمو هود سكيد ليلة عينة دمو فيستيفال أنا سلزي ملكي لينجي بثلا يبوت على يلاشو إنه فيستيفال لما أكبر دفعك أنا مثله عندك أدم بالهمجبي على إن دانساه إنكو أنا درساتو مالتني مفلج على له all in all جن إن ده زين cultural event watch عند كتم على عند أجر لي سيج أمره الرجال أدم استيفانوس بتأم ترو أرجونو يبرر رالنا إن ده event watch إن ده يعني كتم عن ده يعني أجر لي سكسته عن ده يو objectives شو بيجمعناه excitement إنه بيعمله But I'm excited يا رجال. كتمون أجرون يهونا ينتي excitement مودستي كتال بياسوال. عندني objectives لهونا. سو بدم بيتاسب بد بات أم لسيلينيال. ببهاري أشون ده زينت cultural يهونو انتنوج بعلات. بزوج زي بات أم بجوجوت نو ميت أبكوت. بزوج هوا باندميون بليلا ملكي جاب بتال. ببزنس ليوني شلال. بأكتيفيتي لون يشلال دمو يا يبيرة سوت هولج دمو بق بليلة عينة مودس الله سام كايند اوف يهونه إنكلوسيفنس بحري علىو مكرياتهم عند زمن دين ورو إكسبكت لهم يدرك بزوس هم يساتف بتيتين يوتشوم كالتشرال إيفنتوج ودركم تعلم فلك مال فلك بزوس هو كوي ساتف بتال بتلاقي ملك مالد عندني وصنو يعمنا له لك عند زي سنارجو كل جزء وتوتهم من نارج وده إقonomي كهرنو من الوارد أنا عندنا جزء إنتزين إيفنتوش يجد إقonomي موني لبتشون بالعلو راسو أكتيفيتيو إكسايتمنتو بقالو إقonomيون قط تويعمت أول راسو بيسوال سلذي لك إنتزاس النارج وإقonomي ترفوم يا معبرات سسر ترفوم يا بحال إدقتهم تعيزونو ميمتود إيه من دنو فاليو تشيناتشو عن دلائنو ميجازو سلذي One no good day. Asqualun besaratna bek onjo mood ka jemmerno. Kadem bilani zara zara nachon good day. Abro mikata tu yimaslenyal. Kakar bigzi u bedem kastuala chu. Adis haba amlaik, adis haba wichim. Specifically irre chansin nanasa. Yaddega ye kibra ba al mandaru mi yech ammera. Yech ammera lay maslenyal. I think inda zano yim maamne bet. One ninyo mekniyat. Met abi yim magammetaw. Oni aragnu yimaslenyal lahon. Ahuni hi yenyano. يهونة بهرسة بتشم ما دلهم يهونة بهرسة initiative وصلوا يسوع على فينا تونو يمروا عننجي جنن ده حجر on يارجنو يمسلني on بهالنارجو I think ميادة جاي مسلني ياردة جاي متاو on سلارجنو ولا مثلا ارجت انيار اللوم يا مسكرة مولتو يا درج بقل بأواج تهوجونه برادر بأواج يتشارع مسلني مرجت انيار اللوم نجرجن أو نرسل مسكر ملتيمة أكو بزوان نستوس ممكن أنتم سووا إذا ما عبر سووا أو نيارجو بقى السلال نبرنا ويه مام دينت بقالات راسو إيريتشا بقى واجي توجع لك جن سايت توجن كون أو نارجنو سو public his أو نسيارجو السيالة يادجة مثال يسوع مادج multiplier effectون يجمعروال multiplier effectو عندنيو ما عبرت سسرون يجمعروال إندي يارجنو some kind of excitementus سانك أو راساتين من ناقنيو بيعملال. إن بزي لكبت عم مات أنا سافيوم دمو ملكة بزوي على لوت ملكة بزوتك أمي على لو بعلنو تلك عدى بعوي بعلنو كده ملان هلا تشين من ده تكاكسنو إن دينت بعلات دمو يتعلم الله تشون علامة يه عهون مريك علوم يا غريك مريك علوم دمو
سلوغان سيمرت بدم اندي اساكا ميفلغو نغر بدم تاسبوبت نو ادلم سلازي اون ايريتشي اندنت نيو اندما ماچنت ارما بميلو وست بوزو نغر ماساب انشلاله ماتنو سو باالون اندنتن بدم بمناطناكربت وندما ماچنتن انمنا دابربت موهونن ياملكتال بزي وست نو يا كسمونو غيد تدغاغامي اينت كصطتا مواقروم مغلچوچ يتسطو نو باالو بسلام انديكبر يتدرغو يالو زغجيتوچنا حزبو ያደርግ የሚገባውን ትብብር ከዛ በተጨማሪ ደግሞ ተናንተ እንዲሁ የኦሮሚያ ክልል መግለጫ ሰጥቶ ነበር በኮሙኒኬሽን ቢሮ በኩልና ሐላፊው ኃይሉ አድኛ መግለጫ ይሰጡ በአሉ የህዝብ ወይም ደግሞ ይሄ ምንድነው ትልቅ አደባባይ በአሉ ስለሆነ የሚያደናቀፉ ወይም ደግሞ ሌላ አይነት መልክ የሚሰጡ እንትኖችን መምጣት እንደሌለባቸው ሲያሳስቡ ነበር የትኛውንም አይነት የፖለቲካ ፓርቲ አርማ ይዞ መውጣት አይቻለም ሲሉ ይሄ መንግስት በትኩረት ከፖለቲካ ለመነጠል እያደረገ ያለውን ጥረት የሚያሳይ ነው ስጢፋኖስና በጥቅሉ እንደሄነት በአላትን የበለጠ አንድነትን የሚጓጉ የሚናፈቅላቸው እንዲሆኑ ከማድረግ አንፃር የሁሉም የቤት ስራ ቢሆንም መንግስትም የሚወስዳቸው እንደሄነት ጥንቃቄዎችና አርምጃዎች ደግሞ ይበል የሚያሰኙ ናቸው ማለት እንችላለን አዎ እንግዲህ የሪቻ ቅድም አንዋር እንዳልከው ባለፉት አመታት የኦሮሞ ህዝብ ለ ለሺ ዘመናት ሲያደርገው የነበረ ነገር ቢሆንም አሁን ደግሞ በተለየ መልኩ እና ቅርጽ በሆራፊን ፊልም በሆራር ሰዲም እየተከበረ ነው ከዚህ በፊት በነበረው ሁኔታ በአሉ ምንድነው እረቻን በደም ካለ መረዳት ምንነቱን ለምን እንደሚደረግ ካለ መረዳት የተነሳ የተለያዩ ሰዎች የተለያየ አሰይት ይሰጡ ነበር አሁን ግን አብዛኛው ሰው የኦሮሞ ማህበረሰብ ብቻ ሳይሆን ኦሮሞ ማህበረሰብ ጭም ያለው ህዝብ የእረቻ ምንነት የተገነዘበ የተረዳ በአሉንም ሁሉም የራሱ ያደረገው ነው ስለዚህ በአሉ የሰላም ነው በአሉ የአንድነት ነው በአሉ የፍቅር ነው በአሉ የእርቅ ነው በአሉ የምስጋና ነው የምስጋና ነው ሲባል ግን አንዳንድ ጊዜ ሰዎች ከዚህ ከአሜሪካኖቹ ታንክስ ጊቪንግ ተብሎ ዝም ብሎ አሁን ቅርብ ጊዜ 20 30 አመት ሰዎች ከፈጠሩት በአል ጋር የማመሳሰል ነገር አለ የእረቻ በአል ግን ከምስጋና የሚለውን ሐሳብ ከሱ ከፍ ያለ ኮንሰፕትን በውስጡ ያዘ ማመስገን ሲባል ፈጣሪ ነው የሚመሰገነው ማመስገን ውስጥ ደግሞ በጣም ብዙ ፍልስፍናዎች አሉ ከማመስገን በተጨማሪ ደግሞ መማጸን እና መለመንም በውስጡ ያዙ በጎን ነገር መሻት ለራስ ብቻ ሳይሆን ለአከባቢም ለእንስሳቱም ለተፈጥሮም ለጽዋቱም ጭምር ምንድነው ጸሎትም ይደረግበት ያን ላደረገም ምስጋናም ይደረግበት ነው ስለዚህ በአሉ የሁላችንም እንደሆነ አስበን በአሉ አውሮፓ ውስጥ ብዙ ሀገሮች ውስጥ ቀደም ባለው ጊዜ ከእረቻ ጋር ተመሳሳይ የሆነ የሚዲር ፌስቲቫል የሚባሉ የምስጋና አይነት በዓሎች አሉ በፈረንሳይ በእንግሊዝ በእንደዚህ የሚካሄዱ በኢራንም እናልባት አኖርታ ቆንዶ ነው ናውሩዝ የሚባል በዓል አላቸው እንደዚሁ ከፈጣሪን እንደዚሁ ከምስጋና የሚያወድሱበት የሚያመሰግኑባቸው በዓላትና እረቻን በትክክል ሰዎች ልንረዳው ይገባል በሌላ መንገድ ሌላ ትርጉም ይሰጡ ሰዎች አሉ ሌላ ትርጉም ሊሰጡ የሚገባ አይደለም ፈጣሪም የሚመሰገንበት ነው ሁሉም የሚሳተፍበት ነው የኦሮሞ ማህበረሰብ ብቻ ሳይሆን ሌላው ኢትዮጵያዊ ወንድሙ አብሮት ልክ እንዳለፉት አመታት ስናየው እንደነበረው የሚከበር ነው በዚህ ውስጥ ደግሞ በጣም መመስገን ያለባቸው በተለይ ከዚህ ከሆራፊን ፊልም ጋር በተገናኘ ብዙ ፖለቲካ ይነገራል ብዙ እንደዚህ ነው ይባላል እንደዛ ነው ይባላል ብዙ ስሞች ይሰጣሉ ይሄንን በዓል የተለየ ነገር ለማሰጠትና የተለየ ቅርጽ ለማሰጠት የአዲስ አበባ ህዝብ ግን ያንን ነገር በባለ መስማት የኦሮሞ ወንድሞቹን በማክበር ሲመጡ በመቀበል ሲሄዱም በመሸኘት ውሃ በመስጠት አብሮ በዓሉ ላይ በመሳተፍ ትልቅ አስተዋጽኦ እያደረገ ነውና ወደፊት ይሄ በዓል በደንብ የጋራ ሆኖ በደንብ መሰረት ይዞ ከዚህ ከፌስቲቫል ብቻ ሳይሆን ከምስጋናውንም ሁሉንም ነገር ያቀፈ በዓል ሆኖ በደንብ ተጠናክሮ መሄድ ይኖርበታል ያ ፓብሊክ ኦን ሲያረጋው ስቲፈን ይመስለኝ ነኝ ፓብሊክ ሁልጊዜ ኦን ሲያረጋው ማንንም አይጠብቅም ራሱ ይዘጋጃል ሁለተኛ በጣም እየሰፋ ነው የሚሄደው ፓብሊኩ ኦን ሲያረጋው ምንም ነገር ሶስተኛ ዘላቂ የመሆን እድሉ በጣም ሰፊ ነው ኮምፕሬሄንሲቭ ነው የሚሆነው ኢትስ ፓብሊክ ጉዳዩ የኦሮሞ ማህበረሰብ ይገልጸኛል የማንነቴ አካል ነው ብሎ አይደል የሚያከብረው እሱን ደግሞ
አንድ በጣም ትልቅ ትርፍ ይገኛል በየማምነው የጋራ ደግሞ ነገር ለማድረግ በጣም ቀላሉ በእንደዚህ አይነት መልክ ሲከበር ይመስለኛል። አዎ አንድ ተጣቀለለው አብራሽ እሱ ነው ቀጣው ጉዳያችን ማጣቀለያችንምና የቀደም ስንጠቃቀሳቸው የነበሩ የጸጥታ ተቋማትም የኦሮሚያ ክልል ኮሙኒኬሽን ሲሰጡት የነበሩት መግለጫዎች ሰሞኑን እየተካሄዱ ያሉ የፓናል ውይይቶች ምሁራን የሚሰጧቸው ለመገናኛ ብዙሃን የሚሰጧቸው መግለጫዎች ቃለ መጠይቆች እነዚህን ነው የሚያመለክቱት። አንድ የአንድነት የወንድማማችነት ማንበሪያ ከምንም በላይ ህዝባዊ በዓል ህዝቡ የራሱ ያደረገው በዓል ነው። ስለዚህ በዛ ልክ መሄድ አለብን። ሌሎች ውጥረቶችን ሁሉም ወደ የጫፍና ጫፍ እየጎተተ መሄድን ትክክል አይደለም በሚል ሳቤ ነው መግለጫውም ሲሰጥ የነበረው ማለት ነው። ሶ እንዲህ አይነት በዓላትን የበለጠ ዘላቂ ከማድረግ ጋር የኢኮኖሚ ጉዳዩ በጣም ትልቅ ነው። በነገራችን ላይ ከምናስበው በላይ ነው። ማህበራዊ ጉዳዩማ ለምሳሌ እኮ መስቀል አደባባይ ላይ ያ ሁሉ ህዝብ ለማክበር ሲሰባሰብ እዛው ውስጥ በመገኘት ብቻ የምታያቸው የሚገራርሙ ሴቶች ሳትሄድ ብዙ ወጪ ሳታወጣ በቀላሉ አገርክንም የምታውቅበት አንድ አውድ ሆኖም ያገለግላል። ከማህበራዊ ትስስርን ቀረቤታን ከመፍጠር ጋር በተያዘ በኢኮኖሚ ደግሞ የአልባሳት ሽንሽያጭ ብቻ ብንመለከት በጣም ግዙፍ የኢኮኖሚ ምንጭ የሆነ ይመጣ ይመስላል። ከዛ ባሻገር አዲስ አበባ ላይ ቅዳሜ ይከበርና በየአመቱ ቀኑ ሊለያይ ይችላል ሆናል እንጂ ቅዳሜ አዲስ አበባ ይከበርና ከዛ በማግስቱ ወደ ቢሾፍቱ ይሄዳል። ይሄ እዚህ ያለው ያከበረው ህዝብ ነው ተመልሶ እዛም ቢሾፍቱ የሚሄደውና ሁለቱም ጋር ትልቅ የሆነ የምጣኔ ሀብት ፍሰት ወይም ደግሞ የማለዋ ነዋይ ፍሰትን የሚያመጣ ነገር ነው። በትልቁ ግን አንድነትን፣ ወንድማማችነትን፣ መሰባሰብን፣ መተዋወቅን፣ መዋደድን እያነበረ እንዲሄድ ደግሞ ትልቅ ስራ ሆንም ወደፊት የሚጠይቅ ይመስላል። ነው አርሱን አንስተና ቀደም ብለን እንዳልኩት የጋራ ነገር ለማድረግ ልክ ነገሩን እንዲህ አይነት ፌስቲቫሎች፣ እንዲህ አይነት ትልልቅ ባህሎች የሀገር ሀብት ተብሎ የሚጠቀሱ በዩኔስኮ የተመዘገበ ትልልቅ ጉዳዮች የጋራ ማድረግ ስንጀምር አንደኛው በጣም ትልቁ ትርፉ ብዬ የማምነው ሪኮግናይዝ ማድረግ ጀምረናል ማለት ነው። እዚህ ሀገር ላይ ያሉ በጣም ብዙ አይነት ካልቸሮችን ሪኮግናይዝ ስናደርገው አንደኛ ወደ ፓብሊክ የሚሄድ እድሉ በጣም ሰፊ ነው። ከሱ የሚመጣው ትርፍ በጣም ሂውጅ ነው ብዬ አምናለሁ። በተዘዋዋሪ በሌላ ገጹ ደግሞ ሁልጊዜ ሪኮግናይዝ ባረግን ቁጥር ኮንፍሊክት ይቀንሳል። በባህሪ ካከበርኩልህ የዚህ ሀገር አካል ከሆነ እኔም እዛ ፓርት ላይ ከተሳተፍኩ ምንም ያጋጭ ነገር አለ? ሌላ ነገር አትሰማም። የክፉ ነገሮችን ከመስማት ተቆጠባለም ሳይንሳማም አትቀበላቸውም። እንደዛ ሳይንሳይ መንገዱም እንደዛ ነው። ልክ ሪኮግናይዝ አርግን በስርዓቱ የጋራ ስናረግ ኮንፍሊክት ይቀንሳል፣ ሀገሩ ወደ ሰላም ይሄዳል። ኢዚ ወይ አንደኛውና ወሳኙ እሱ ነው ብዬ አምናለሁ። ወደ ኢኮኖሚው የተወሰነ ነገር ላንሳና ብናጠቃልል ጥሩ ነው ብዬ ስላሰብኩ ኢኮኖሚ ጠቀሜታው ቀላል አይደለም። ቀደም እንዳልከው በጣም ዘርፈ ብዙ ጥቅም አለው። የኢኮኖሚክ ሳይንሶች ሳይንስ ላይ በተደጋጋሚ የሚነሱት አራት አምስት ዋና ዋና ጉዳዮች ይነሳሉ። ኢኮኖሚ ሲነሳ አንደኛው ምንድነው ፋክተርስ ኦፍ ፕሮዳክሽን ይሏቸዋል። የምርት ፋክተር የሚሆኑት ምክንያት የሚሆኑት የትኞቹ ናቸው? የሰው ኃይል አለ፣ ሪሶርስ አለ፣ ይዘረዝ። አንደኛው ኢንተርፕረነር ነው፣ የስራ ፈጣሪዎች ናቸው። እንዲህ አይነት የተለየና አዳዲስ አይነት ፈጠራ የሚጠይቁ በዓሎች ሲመጡ ኢንተርፕረነሮች የምናገኘው በእንደዚህ አይነት በዓል በደም ካስተዋልክ ዲዛይነር በስርዓቱ ማየት እኮ የጀመር ነው። በጣም አደገኛ የስራ ፈጣሪዎች እኮ ማየት የጀመር ነው። እንዲህ አይነት በዓል ላይ ስናይ ነው እንዲህ አይነት ዲዛይን አለ እንዴ? እንዲህ አይነት አለባበስ አለ እንዴ? እንዲህ አይነት የቢዝነስ ሞዴል አለ እንዴ? ሁልጊዜ አዳዲስ የፈጠራ ሰዎች እንዲህ አይነት ልዩ አይነት በዓሎች፣ ልዩ አይነት ቲንኪንግ የሚጠይቁ በዓላትና ኤቨንቶች ሲመጡ እነሱ ይመጣሉ። እነሱ የሚፈጠሩት በዚህም አይነት ጊዜ ጭምር ስለሆነ ስለዚህ እነሱን ቡስት አረግን ማለት እነሱን አሳደግን ማለት ኢንዳይሬክትሊ ቅድም እንዳልኩት አንደኛው መሰረታዊ ተብሎ የተቀመጠው በኢኮኖሚ ፋክተርስ ኦፍ ፕሮዳክሽን አቺቭ አረግን ማለት ነው። ይሄ በጣም ትልቁ ትርፍ ነው ብዬ አምናለሁ። ሁልጊዜ በደም ካስተዋልክ እኔ አንዳንድ ጊዜ እንደዚህ ኢሬቻን አይነት በዓላት አደባባይ ላይ ስለሚከበሩ ሁልጊዜ እናያቸዋለን አይደል? አደባባይ ላይ ትልቅ የፋሽን የዲዛይን ትርኢት የሚታይ ይመስለኛል። ቁጭ ብለህ የሆኑ 10 ሰዎች ሲያልፉ 10 የተለያየ ዲዛይን ልብስ ነው ማየውና እንዲህ አይነት ፈጠራ እንዲህ አይነት ፋሽን ማየት በጣም ቆንጆ ነው ብያስባል። ይሄ ከአምራቹ እስከ ሻጩ ድረስ ደግሞ ያለው ቫልዩ ቼን ቀላል አይደል? ስለዚህ ይሄ ደግሞ ፓብሊኩ ሲበዛ ማልቲፕላይ ማድረግ ይቻላል ብያምናለሁ። ኢኮኖሚው ላይ በጣም በትንሹ ለማንሳት ያለው መንግስት ግን ቢያረግ በጣም ፑሽ ማረጋው አሁንም ቀደም ብዬ ለማንሳት እንደሞከርኩት የፖሊሲ ፍሬምወርክ ግን መበጀት አለበት በደንብ። ምክንያቱም የግድ ይመስለኛል
يا بابليك سلهونا تنشي إن دقوم بيدرج نجرو بتأم بوست ميارجي مثلاً بدقامي إن خوانا درساتشو سنملس ولا تانيون رسا قدي ودويتاتش نامت علينا عبراتشون كويو